ጤና ይስጥልን እንደምንውላቸዋል ውድ ተመልካቾቻችን ከአባይ ቴሌቪዥን የዕለተ ሐሙስ መጋቢት አምስት ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል ለጨረታ ከቀረቡ ቤቶች ውስጥ አቃቂ የሚገኘው አንድ ሳይት ሙሉ ከጨረታ መሰረዙን ባህረሪ ክልል በተከሰተ የኮሌራ ወረርሽኝ ሰዎች መሞታቸውን እንዲሁም በሱዳን ሺህ ህጻናት በረሃብ ሊሞቱ ይችላሉ ሲል ተመድ ማስታወቁን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ይዘናል ዜናውን እያመራው ራቢያ ክርር ከእናንተ ጋር ቆይት አደርጋለሁ አብራችሁን ቆዩ ወደ ቀዳሚው መረጃ ስናልፍ በአቃቂ ቃል ወርቆ፣ ወርቁ ሰፈር ሳይት የሚገኙ ለጨረታ የቀረቡ ቤቶች ለልማት ተነሺዎች ሊሰጡ መሆኑ ተገለጸ የአዲስ አበባ ቤቶች ልማት ኮርፖሬሽን ጥር 27 ቀን 2016 ጀምሮ ይፋ ባደረገው ማስታወቂያ አጋጠመኝ ያለውን የፋይናንስ አቅም ችግር ለመፍታትና ተጨማሪ ወጪ ቆጣቢ ቤቶችን ለመገንባት በማለት 3452 የመኖሪያ ቤቶችና የንግዱ ሱቆችን በጨረታ ለመሸጥ የጨረታ ሰነዶችን ሽያጭ ከተጠቀሰው ቀን ጀምሮ ለተከታታይ 20 ቀናት እንደሚያካሂድ ይፋ ማድረጉ ይታወሳል ይሁን እንጂ ከብረተሰቡ መጣልኝ ባለው ጥያቄ መነሻ የመክፈቻ ጊዜውን ለአስር ቀናት ማራዘሙን ያስታወቀው የአዲስ አበባ ከተማ ዲዛይንና ግንባታ ስራዎች ቢሮ ከቤቶች ልማት ኮርፖሬሽን የጋራ መኖሪያ ቤቶች ቅሬታ የቀረቡለት የቤቶች ጨረታ ሰነ ሽያጭ ቀነ ገደብ ማብቃቱን አስታውቆ ነበር ይህንንም ተከትሎ ያሳለፍ ነው ማክሰኞ በመንግስት በጀት የተገነቡ የመኖሪያ የንግድ ቤቶችን በጨረታ ለተጠቃሚዎች ለማስተላለፍ ታዛቢዎችና ተጫራቾች በተገኙበት ጨረታ አውጥቶ እንደነበርም ይታወሳል ይሁን እንጂ ለጨረታ ከወጡ ቤቶች ለልማት ተነሺዎች እየተፈለጉ እንዳሉ የተመላከተ ሲሆን በዚህም በአቃቂ ቃልቴ የክፍለ ከተማ ወርቆ ሰፈር ሳይት የሚገኙ ጠቅላላ ከጨረታ ተሰርዘዋል በዚህ ሳይት ብቻ የተወዳደሩም ከመጋቢ 92016 ጀምሮ ማንነታቸውን የሚገልጽ መታወቂያ በመያዝ ከፋይናንስ ክፍል ሲፒኦ በውሰድ እንደሚችሉም ተነግሯል ይህ በእንዲህ እንዳለ በአራዳ ክፍለ ከተማ ለሚገኙ የልማት ተነሺዎች የተዘጋጁትን ምትክ ቤቶች የማስተላለፍ ስነስርዓት እየተካሄደ መሆኑን የአዲስ አበባ ቤቶች ልማት ኮርፖሬሽን አስታውቋል በሐረሪ ክልል በተከሰተ የኮሌራ ወረርሽኝ ሰዎች መሞታቸው ተገለጸ በሐረሪ ክልል በተከሰተ የኮሌራ ወረርሽኝ ሰሞኑን ቢያንስ ሶስት ሰዎች መሞታቸውንና ከሰባት በላይ ሰዎች በሽታው መያዛቸውን የክልሉ ጤና ቢሮ አስታውቋል ለወረርሽኙ መከሰት ከአርብ ጀምሮ በአካባቢው በካፊያ መልኩ መጣል የጀመረው ዝናብ የፈሳሽ ቆሻሻዎችን በደንብ ሳያስወግድ ይበልጥ ለበክለት በር መክፈቱ ሳይሆን እንዳልቀረም። የሐረሪ ክልል ጤና ጽፈት ቤት ገልጸዋል የሐረሪ ክልል ጤና ጽፈት ቤት ኃላፊ አቶ ያሲን አብዱላሂ በክልሉ ከተከሰተ ቀናት አስቆጥሯል ባሉት የኮሌራ በሽታ ሦስት ሰዎች ሲሞቱ ከሰባት በላይ ሰዎች መያዛቸውን እንዲሁም የተወሰኑት ህክምና አግኝተ ወደ ቤታቸው መመለሳቸውን ገልጸዋል ወረርሽኞ የተቀሰቀሰበት ዋነኛ መንስኤ በላብራቶሪ ምርመራ እንደሚረጋገጥ የጠቀሱት ኃላፊው ነገር ግን ባልተዳሰሰ መልኩ ካለፈው አርብ ጀምሮ ማካፋት የጀመረው ዝናብ ለተፈጠረው ብክለት መንስ ሊሆን እንደሚችል በመጥቀስ ህብረተሰቡ ጥንቃቄ እንዲያደርግም ጥሪ አቅርበዋል ታማሚዎች የክልሉ ተጎራባሽ ከሆኑ የኦሮሚያ ክልል ምስራቅ ሀረርጌ ዞን ና ከሀረሪ ክልል መሆናቸውንም ኃላፊ አስረድተዋል በበሽታው ህይወታቸውን ካጡ ሶስት ሰዎችም አንዱ ከሀረር ሲሆን ሁለቱ ከምስራቅ ሀረርጌ መሆኑ ተነግሯል እስካሁን ባለው ደረጃ በሽታው ተይዘው የሚመጡ ሰዎች በክልሉ ባሉ ጤና ጣቢያዎችና ሆስፒታሎች ደረጃ ህክምና እያገኙ መሆናቸውን ያስረዱት የክልሉ ጤና ጽፈት ቤት ኃላፊ በወረርሽኙ ሳቢያ የከፋ ሁኔታ ቢያጋጥም በሚል ሁለት መቶ ያህል ሰዎች መያዝ የሚችል ጊዜያዊ ህክምና መስጫ መዘጋጀቱንም መናገራቸውንም ዶቼቤላ ዘግቧል ከእንስሳት ወደ ሰዎች የሚተላለፉ በሽታዎች አሳሳቢ የሆኑ መምጣታቸው ተጠቆመ ከቤት እንስሳት ወደ ሰዎች የሚተላለፉ የተለያዩ በሽታዎች ቢኖርም በማህበረሰቡ ዘንድ በቂ ግንዛቤ ባለመኖሩ ለችግሩ መስፋፋት መንሴ መሆኑ ተገልጿል በኢትዮጵያ ጤና አጠባበቅ ማህበር ዋና ዳይሬክተር ዶክተር አለማየ መኮንን በሰዎችና የቤት እንስሳት አንድ ላይ የሚኖሩ በመሆናቸው ከእንስሳት ወደ ሰዎች የሚተላለፉ በሽታዎች እንዳሉ ህብረተሰቡ ማወቅ አለበትም ሲሉ ተናግረዋል ማህበረሰቡ ይህንን በመገንዘብ በቤታቸው የሚገኙ የቤት እንስሳት ጤንነትን መጠበቅና ማስከተብ ተገቢ መሆኑን የተናገሩት ዶክተር አለማየው መኮንን በተለይም በብዙዎች ዘንድ የብዱሻ በሽታ በመባል የሚታወቀው ከእንስሳት ወደ ሰው የሚተላለፈው በሽታ አሳሳቢ መሆኑን መናገራቸውን በመጥቀስ ኢትዮፌም ዘግቧል በጤና ባለሙያዎች ዙሪያም በዚህ ጉዳይ ላይ ብዙ ያልተሰሩ ስራዎች መኖራቸውን የተናገሩት ዋና ዳይሬክተሩ በማህበረሰቡ ዘንድ ያለው የግንዛቤ ጥረትን ለመቀነስ የግንዛቤ ማስጨበጫ ስፍራዎች ተጠናክረው መቀጠል እንዳለባቸውም ተናግረዋል በሱዳን 230 ሺህ ሕፃናት በረሃብ ሊሞቱ ይችላሉ ሲል ተመድ አስታወቀ 11 ወራት ባስቆጠረውና በሁለት ተቀራቃ ጀራሎች መካከል በሚካሄደው ጦርነት ሳቢያ በሺዎች የሚቆጠሩ ሰዎች ህይወታቸውን ሲያጡ 8 ሚሊዮን የሚሆኑ ደግሞ ተፈናቅለዋል የተባበሩት መንግስታት ድርጅት የህፃናት አድን ድርጅት በጦርነቱ ውስጥ ባለችው ሱዳን አስቸኳይ እርዳታ ካልተደረገ 230 የሚሆኑ ህጻናትና አራሶች በረሃብ ሊሞቱ ይችላሉ ሲል አስታውቋል የቦምብ ድብደባ የእርሻ ማሳዎችና ፋብሪካዎች ውድመት ሱዳንን በዓለም ላይ ካሉ አስከፊ የምግብ ቀውስ ውስጥ ከሚገኙ ሀገራት እንድትመደብ እንዳደረጋት በሱዳን የህፃናት አድን ድርጅት ዳይሬክተር ተናግረዋል 230 የሚሆኑ ህፃናት ነፍሰ ጦሮችና ሴቶችና አራሶች በመጪው ወራት ህይወታቸው ሊያጡ ይችላሉ ሲል የእንግሊዝ የህጻናት አድን ድርጅት ባወጣው መግለጫ አስጠንቅቋል በሱዳን ከ29 ሚሊዮን በላይ ህጻናት ለአስከፊ የተመጣጠነ ምግብ እጥረት መጋለጣቸውንና 729 የሚሆኑና እድሜያቸው ከአምስት ዓመት በታች የሆኑ ህጻናት ደግሞ ለአደገኛ የተምጣጠነ ምግብ እጥረት መዳረጋቸውን በጎ አድራጊ ድርጅቶች ጨምሮ አስታውቀዋል በሱዳን የሚካሄደው ጦርነት በአለም ትልቁ የረሃብ ቀውስ ሊቀሰቀስ ይችላል ሲልም የዓለም የምግብ ፕሮግራም በቅርቡ ማስጠንቅቆ ይታወሳል ተመድ በጋዛ የሚገኘውን የእርዳታ ማዕከሉ ላይ ጥቃት እንደደረሰበት አስታወቀ የእስራኤል ኃይል በደቡባዊ ጋዛ ሰርጥ ራፋ የሚገኘውን የእርዳታ ማዕከሉ ላይ ጥቃት እንደደረሰበትና በጥቃቱ አንድ የማዕከሉ ሰራተኛ መገደሉን እንዲሁም 22 ሰዎች መቁሰላቸውን የተባበረው መንግስታት ድርጅት አስታውቋል በተምር ተቋማት ላይ የሚደርሰው ጥቃት አለም አቀፍ የሰብዊ ህግጋትን ግልጽ በሆነ መንገድ በጣሰ መልኩ በተደጋጋሚ እየሆነ እንደመጣ የፍልስጤን ስደተኞች ኤጀንሲ ኃላፊ ገልጸዋል በሐማስ አስተዳደር ስር ያለው የጤና ጥበቃ ሚኒስቴር በበኩሉ እስራኤል በማዕከላዊ ላይ በፈጸመችው የአየር ጥቃት አምስት ሰዎች ተገለዋል በማለት የከሰሰ ሲሆን የእስራኤል ጦር በበኩሉ አነጣጥሮ በፈጸመው ጥቃት የሐማስ አዛዥን መግደሉን አስታውቋል በጥቃቱ የተገደለው ግለሰብ መሐመድ አቡ ሐስና እንደሚባልና በራፋ አካባቢም የሐማስ ወታደራዊ ክንፍ ውስጥ ድጋፍ ሰጭ ነበርም ተብሏል በተመሳሳይ በጤና ሚኒስቴሩ መግለጫ በጥቃት ከተገደሉት ውስጥ መሐመድ አቡ ሐናስ የሚባል ስምም ሰፍሯል እስራኤል በደቡባዊ ጋዛ ራፋ ልታደርገው ላሰበችው ኦፕሬሽን በአካባቢው የሚገኝ ከአንድ ከ አራት ሚሊዮን በላይ ፍልስጤማውያን ወደ ሌላ ስፍራ ለማዘዋወር እየሰራሽ መሆኑም ተገልጿል ጦርነቱን ሸሽተው ራፋ በዳሳ የሞላው ፍልስጤማውያን ወደ ሰብዊ ደሴቶች ከተዘዋወረ በኋላ ከአማስ ጋር ጦርነት እንደሚጀምር ነው የእስራኤል ጦር ያስታወቀው የጦሩ ቃል አቀባይ እንደተናገሩት ሰብዊ ደሴቶች ያሉት ፍልስጤማውያን የሚሰፍሩበት አካባቢ የት እንደሚገኝ ና ከመቼ ጀምሮ ከራፋ የማስወጣት ስራ እንደሚጀመርም አላስረዱም ደሴቶቹ ከራፋ ለሚመጡ ፍልስጤማውያን ጊዜዊ መጠለያ ምግብ ውሃና ሌሎች አስፈላጊ ነገሮችን ያቀርባሉ በማለት ቃል አቀቦ የተናገሩ ሲሆን ይህን እቅድ በተመለከተ አሜሪካ ምንም አይነት መረጃ እንደሌላትም አስታውቃለች የተለያዩ መረጃዎችን ስናደርስበት የቆየ ነው የዜና ላፍታ የምርጃ ሰዓታችን ይህንን ይመስል ነበረ ዜናውን የመራው ራቢያ ከድር ከእናንተ ጋር ቆይታ አድርጋለው በያላችሁበት መልካም ቀን